ኢትዮጵያ በአለም አቀፉ የዲፕሎማሲ መድረክ ጉልህ አሻራን አስቀምጣለች ሀገሪቱ በቅኝ ግዛት ዘመን በሊግ ኦፍ ኔሽን የጥቁሮች ብቸኛ ወኪልና ታሪካዊ ሚና በመጫወት በአፍሪካ ብሎም በመላው ጥቁር ህዝብ ታሪክ መጻፉን የሚያነሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሁን ላይ ሀገሪቱ የምትከተለው ፖሊሲም የቀደመውን ጊዜ መነሻ በማድረግ መሆኑን ያነሳሉ። እሳቸው እንደሚሉት አሁን ላይ የኢትዮጵያ የውጭ ግንኙነት ብሔራዊ ጥቅምን ባስጠበቀ መልኩ እንዲከሄድ እየተሰራ መሆኑንም ይናገራሉ የውጭ ግንኙነታችን የቱ ላይ የበለጠ ቢያተኩር ካለፈው የትኛውን ቢያሻሽል ለመጩ የትኛውም ቢያጠናክርና ቢያጠብቅ ይሻላል የሚል መነሻ ተወስዶ ነው በእነዚህ ማጠንጠኛዎች ጎረቤት ላይ ያተኩራል ወደ አህጉሩ ይዘልቃል በአለም አቀፍ ደረጃ የኢትዮጵያን ተደማጭነት የኢትዮጵያን ብሔራዊ ጥቅም እና የኢትዮጵያን የዓለም ትድድር ጥቅማችንን ባስከበረ ሁኔታ እውን እንዲሆን የሚያደርግ ነው ማለት ነው አቶ ደመቀ እንደሚሉት በውጭ ግንኙነት ፖሊሲው ላይ የተለያዩ የትኩረት አቅጣጫዎች ተቀምጠው እየተሰራባቸው ይገኛል የዲፕሎማሲው አንጓዎች ዋና ዋና የትኩረት መስኮች አንደኛ የኢኮኖሚ ዲፕሎማሲ ላይ ያተኮረ በሁለተኛ ደረጃ አጠቃላይ ፖለቲካ የባለብዙ ወገን የሁለትዮሽ ወገን ላይ ያተኮረ የፖለቲካ ማዕቀፍ ላይ ያተኮረ በሶስተኛ ደረጃ ደግሞ የዜጋ ዲፕሎማሲን እንደ አንድ ትልቅ ማዕቀፍ አድርጎ የያዘ የውጭ ግንኙነት ፖሊሲ የትኩረት አቅጣጫዎች ናቸው ያሉት ታዲያ በዚህ ሂደት ውስጥ ባለፉት አመታት የሀገሪቱ የዲፕሎማሲ ጉዞ የተለያዩ ፈተናዎችን አስተናግዷል እነዚህን ፈተናዎች በመሻገርም የሀገሪቱን ብሔራዊ ጥቅም ብሎም ለዓላዊነቷን ማስጠበቅ ተችሏል የህዳሴ ግድብን ብንመለከተው ከለውጡ በፊት አመታትን ያስቆጠረ የኢትዮጵያ ህዝብ ከዳር እስከ ዳር እየተረባረበ እያሸጋግረው የነበረ ፕሮጀክት ነው የለውጡ ዘመንም ይህንን በመረከብና ያሉበትን ማነቆች በመፍታት ወደ ተሻለ እንቅስቃሴ እንዲገባ የተመቻቸ ነው ህዳሴ ግድቡ በራሱ በዲፕሎማሲው ላይ ቀደም ብሎ የተጀመረ በለውጡ ዘመን ደግሞ ከፍተኛ ጫና እንዲያርፍብን ያደረገ በእውነት ብዙ ፈተናዎች ኢትዮጵያ ያለፋችባቸው ጊዜ ነው የኢትዮጵያ ህዝብ ጽናት የኢትዮጵያ እንዳገር ብርታት እና የተዋናዮቹ ጥበብና ብልሃት እና የወዳጆቻችን አብሮ መቆም ይሆናል ማለት ነው በታሪክ በየዘመኑ የተሻገርንባቸውን የሀገር ለዋላዊነት የግዛት አንድነት እና የብሔራዊ ጥቅምን በማስከበር ይህንን ዘመን ይህንን በረዶም ለመሻገር ችላለች ይሄ እንደ ትልቅ ድልና ስኬት ነው ዋናው ባለቤት ደግሞ የኢትዮጵያ ህዝብ እንደሆነ ተደርጎ መወሰድ አለበት የውጭ ጉዳይ ሚኒስትር ዴታ ብርቱካን እንደሚሉት ደግሞ አሁን አለም ያለችበት ሁኔታ ተለዋዋጭ እንደመሆኑ ይህንን ከግንዛቤ ውስጥ ያስገቡ የሪፎርም ስራዎች ተሰርተዋል ውጭ ጉዳይ ሚኒስቴር በየጊዜው እየተደራጀ እያደገ እየተገነባ የሚሄድ አደረጃጀትና የሰው ኃይል ስምሪት እና የዲፕሎማሲ ሰራዊቱን የማፍራት ሀላፊነቱን ይዞ የሚሰራ ተቋም ነው ከዚህ አንጻር በተለይ ከቅርብ ጊዜ ወዲህ ሀገራዊ የተቋማት አደረጃጀት ማሻሻያን ሪፎርም መሰረት አድርጎ ውጭ ጉዳይም በጥናት ላይ የተመሰረተ ተጠሪ ተቋማቱንም ሁለቱም ተጠሪ ተቋማት በጥናት ላይ የተመሰረተ አደረጃጀት ነው መጀመሪያ የሰራ ነው ከሪፎርም አንጻር ከዛ ደግሞ ቀጥሎ እንግዲህ በዚህ ውስጥ ደግሞ የሚንቀሳቀስ የሚሰማራ ሰው ኃይል ማፍራት ብቃት ያለው አለም አቀፍ ተወዳዳሪ ተወዳዳሪነት ያለው ዲፕሎማት ማፍራት በሁለቱም ዘርፍ የግድ ነው የሚለው ማለት ነው እንግዲህ የሪፎርሞ አካል ሆኖ የተሰራበት ሁኔታ ነው ያለው የኢትዮጵያን የዲፕሎማሲ ጉዞ የሚያሳይ የዲፕሎማሲ ሳምንት በሳይንስ ሙዚየም የሚካሄድ ይሆናል